Samsung የጀመረው እንደ አውሮፓውያን አቆጣጠር በ1938 ኑድልስ የደረቀ ቋሶችና የሀገር ውስጥ አትክልቶችን የሚሸጥ አነስተኛ የንግድ ኩባንያ ነበር። Samsung በዓለም ላይ ካሉ ውድ ኩባንያዎች አንዱ ይሆናል ብሎ መገመት የማይቻል ነበር። ነገር ግን Samsung ሰማይ ጠቀስ ህንፃዎችንና መንገዶች፣ ሆስፒታሎችን፣ ልብሶችን፣ ሮቦቶችን፣ ሄሊኮፕተሮችንና ታንኮችን የሚፈጥር የኤሮስፔስ ዲቪዥን ነበራቸው። በመጀመሪያ ግን Samsung-ን የመሰረተው ማን ነው? ሊቢያን ትሮን ይባላል። ካምፓኒውን በመሰረቱበት ጊዜ እድሜ 28 ነበር። አንድ ቀን ሊቢያን ህይወቱን እያዋከነ ምንም ግብ እንደሌለው ተሰማው። ከዛም ግሮሰሪ ከፍቶ መሸጥ ጀመረ። ከዚያም ለድርጅቱ Samsung የሚለውን ስም መረጠ። Samsung ማለት በኮሪያኛ ሶስት ኮከቦች ማለት ሲሆን ሶስት ኮከቦች በኮሪያ ውስጥ መካከለኛ የምርት ግምገማ ሊወስድ ይችላሉ። ቁጥሩ ሶስት ግን ትልቅና ኃይለኛ ነገርን ስለሚወክል በጣም ተወዳጅ ነው። በተጨማሪም ኮከብ ዘላለም የሆነን ነገር ለመወከል ጥቅም ሊውላል። Samsung አሁን የደረሰበት ደረጃ ይደርሳል ብሎ ማሰብ የማይቻል ነበር። ምክንያቱም የኮሪያ ጦርነት በሊቢያ ንግድና በመላው ሀገሪቱ ላይ አስከፊ ተጽዕኖ አሳድሮ ነበር። ከጦርነቱ በኋላ የሸቀጦች እጥረት ነበር። በከፍተኛ ደረጃ ከውጭ ነበር የሚያስገቡት። ስለዚህ ሊቢያን ትሮን የጀመረውን ስራ በማስፋፋት ለህብረተሰቡ ተመጣጣኝ እቃዎች ለማቅረብ ወሰነ። ከዚያም የስኳር ማጣሪያ ፋብሪካ በመፍጠር የተገኘውን ትርፍ ተጠቅሞ በሀገሪቱ ውስጥ ትልቁን የሱፍ ፋብሪካ በመክፈት Samsung ወደ ጨርቃጨርቅነት እንዲስፋፋ አስችሎታል። እናም ስትራቴጂ ይበልጥ አጥብቆ ለመቀጠል ወሰነ እና የሰራውን ገንዘብ እንደገና ወደ ሌሎች አዳዲስ መስኮች ለመስራት አሰበ። ለምሳሌ የመደብር ሱቅ መክፈት እና ወደ ኢንሹራንስ ንግድ መግባት ነበር። Samsung በደቡብ ኮሪያ ውስጥ ትልቁ የኢንሹራንስ አቅራቢ ሲሆን፣ በዚህ ሁሉ ፈጣን የንግድ ስራ መስፋፋት ብዙም ሳይቆይ ሊቢያን በሀገሩ ውስጥ እጅግ ሀብታም ሰው ነበር። በ1998 የሳምሰንግ ስራ አስፈጻሚዎች ስብሰባ አደረጉ። የሚቀጥለው ገበያ ወደ ኤሌክትሮኒክስ ለመግባት ወሰኑ። ከአንድ ዓመት በኋላ Samsung ባለ 12 ኢንች ብላክ ኤንድራይድ ቲቪ በአስር ዓመታት ውስጥ ፈጠሩ። ይህ ቲቪ በዓለም ቁጥር አንድ ነበር። ይህም ስኬት ሁሉንም አይነት የቤት እቃዎች መገልገያዎች ማምረት እንዲጀምሩ አደረጋቸው። እነዚህ ሁሉ የኤሌክትሪክስ እቃዎች ለማምረት በጣም ብዙ ትናንሽ አካላት ከውጭ በማስመጣት ላይ ጥገኛ ስለነበሩ የአቅርቦት ሰንሰለቱን ሙሉ በሙሉ ለመቆጣጠር ሴሚኮንዳክተር ኩባንያ ገዙ። እነዚህ ቺፖች በራሳቸው ምርቶች ብቻ መጠቀም ብቻ ሳይሆን በዓለም አቀፍ ደረጃ መሸጥ ጀመሩ። ሌላ ስለ Samsung የሚያስገርመው ነገር ቢኖር Samsung ሄቪ ኢንዱስትሪ ተብሎ በሚጠራው ክፍል ስር ግዙፍ መርከቦችን በመስራት ላይ ያተኮረ ሲሆን በዓለም ላይ ካሉ ታላላቅ ሜጋ መርከቦች ገንቢዎች አንዱ ነው። እንዲሁም Samsung ኮንስትራክሽን ተብሎ የሚጠራው ክፍል መንገዶችን፣ ድልድይ እና ህንፃዎችን በሚያስደንቅ ሁኔታ ይገነባል። የሚገርመው የዓለማችን ረጅሙ ህንፃ ቡርጅ ካሊፋ የሚባለው በዱባይ የሚገኘው የተሰራው በሳምሰንግ ነበር። ከዛ በፊት Samsung በዓለም ላይ ረጅሙን ህንፃ በመስራትም ተሳትፏል። የሳምሰንግ ታሪክ ገና አላለቀም። ይህ ፓርት 1 ነው። ፓርት 2 በቅርብ ቀን ይለቀቃል። እንዲደርሳችሁ ያ ቪዲዮ ሰብስክራይብ ማድረጋችሁ እንዳረሱ። እስከምንገናኝ ቻው ቻው።